አርሴናል በኢትዮጵያ ለእግር ኳስ የፕሮጀክት አሰልጣኞች ስልጠና ሊሰጥ ነው። ለእግር ኳስ የፕሮጀክት አሰልጣኞች ከአርሴናል ክለብ በሚመጡ ባለሙያዎች ስልጠና እንደሚሰጥ ተገልጿል። ስልጠናው ዳሽን ቢራ ፋብሪካ ከእንግሊዙ አርሴናል ክለብ ጋር በእግር ኳስ እድገት ላይ በጋራ ለመስራት የተፈራረሙትን ስምምነት ተከትሎ ነው የሚሰጠው። ስልጠናው በኢትዮጵያ ለ34 የእግር ኳስ ፕሮጀክት አሰልጣኞች የሚሰጥ ይሆናል። ዳሽን ቢራ እንዳስታወቀው በስልጠናው 28 የፕሪሚየር ሊግ፣ 3 የብሔራዊ ሊግ እንዲሁም ሌሎች 3 የግል የእግር ኳስ ፕሮጀክት አሰልጣኞች በድምሩ 34 ባለሙያዎች የሚሳተፉ ይሆናሉ። የህፃናትና ታዳጊ የእግር ኳስ ተጫዋቾች ክህሎትን ለማሳደግ የተዘጋጀው የስልጠና መርሃ ግብር በንድፈ ሐሳብና በተግባር ተደግፎ የሚሰጥ ነው። ስልጠናው በአገሪቱ የእግር ኳስ የስልጠና ክህሎት ከመሰረቱ ለማሳደግ የሚያስችል ተከታታይ የአሰልጣኞች ስልጠና አካል እንደሆነም ተገልጿል። የመጀመሪያው ስልጠና ዛሬና ነገ በባህር ዳር ከተማ የሚሰጥ ሲሆን በ6 ዙሮች የሚጠናቀቅ መሆኑን ለማወቅ ተችሏል። ባለፈው ታህሳስ ወር የቀድሞ የአርሴናል እግር ኳስ ክለብ እውቅ ተጫዋች ሬይ ፓርለር በአዲስ አበባ የ2 ቀናት ቆይታ ማድረጉን አስታውሶ የዘገበው የኢትዮጵያ ዜና አገልግሎት ነው።